በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላም ጸጋ ይብዛላችሁ። ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ድንቅ ስራ ሁል ጊዜ ሰውን የሚያስገርም የሚያስደንቀው የእግዚአብሔር ስራ ብቻ ነው። የእግዚአብሔር ስራ ማን ነው? ኢየሱስ ክርስቶስን ማመን ነው። ክርስቶስ የሰራ ስራ፣ በመስቀል ላይ የፈጸመ ስራ ታላቅ ስራ ነው። አስደናቂ ስራ ነው። ክርስቶስ የእግዚአብሔር ታማኝ ሰራተኛ ነበር። የአባቱ ታማኝ ለአባቱ ታማኝ ሆኖ ስራ ለመስራት የመጣ ሰራተኛ ነበረ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር አለ ደግሞ ማንም የለም። እግዚአብሔር እንደሚናገር እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር ፍቅር ስለሆነ ማለት ነው ክርስቶስ ኢየሱስን እስከሚሰጥ ስለስ ወደደን ማለት ነው። የጌታ ስም የተባረከ ይሁን። ዛሬ የምንነጋገርበት የሐዋርያት ስራ ምዕራፍ አራት ከቁጥር 30 እስከ 31 ተጨማሪም ቁጥር 27ም ተጨማሪ እናየዋለን። ግን የሚያተኩርበት ማለት ነው አተኩሪትን የሚሰጥበት 30 እስከ 31 ኢየሱስ ክርስቶስ ጌታ ነው። ሐዋርያ ስራ ምዕራፍ አራት ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ነው። ቀጥታ ጸልየን ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር መልካም ነው። የጌታችን የመድኃኒታችን ስም የኢየሱስ ክርስቶስ የተባረከ ይሁን። አምላካችን አባታችን ተባረክ። በዚህ ቦታ በዚህ ሰዓት በጌታ በኢየሱስ ስም ለሁላችን ለእኔ ለወገኖች ስለሰጠኝ ባርካለን። ስሜ ይባረክ፣ ማደሪያ ማረፊያ ይባረክ። በዚህ ቦታ በኃይል በስልጣን ተገለጥ፣ ክብሬ ይገለጥ። በጌታ በኢየሱስ ክርስቶስ ስም የጽድቅ ሁሉ ጠላት ዲያብሎስ ስራ ሁሉ የፈረሰ ይሁን። አምላካችን አባታችን ሰማያዊ ስራ ብርቱ ሰራተኛ ሰራተኞችን ለመስራት አገልጋዮችን ለመስራት የሚያነሳሳ የሚያበረታታ በግልጽ በድፍረት ጌታ ሆይ ያንተን ሀሳብ እንዲገልጹ የሚያደርግ መንፈስ አሁንም በኃይል በስልጣን ይለቀቅ፣ ክብር ይገለጥ። ኃይላትና ስልጣናት ሁሉ በክርስቶስ ከዚህ የተነሳ ጌታ ያንተ አሰራር ያንተ ስራ ጌታ እግዚአብሔር አባት ያንተ ስራ በኃይል በስልጣን በግልጽ ስለሚሰራ ክፎች መናፍስቶች ይወደቁ ይሁን። በኢየሱስ ክርስቶስ በተገለጠ በጌታ በኢየሱስ ክርስቶስም ኃይላትና ስልጣናት ይውደቁ፣ ስራቸው ይፍረስ። የአንተ ሀሳብ ይገለጥ። በዚህ ቦታ በዚህ ስፍራ አንተ በኃይል በስልጣን ተገለጥ። ሆ ሃሌሉያ፣ ክብር ይገለጥ። የወደድክ የልብን ፈቃድ የልብን ሀሳብን አድርግ፣ ፈጽም። ተመስገን። ክብሩን ተገለ ራሴ ውሳድ በጌታ ስም አሜን። ጌታ በስተባረካችሁ እየገባችሁ ሁሉ እግዚአብሔር ይባረካችሁ። እግዚአብሔር መልካም ነው። ገና እየገባችሁ ዛሬ የምናየው የሐዋርያት ስራ ምዕራፍ አራት ከቁጥር 30 እስከ 31 ተጨማሪ ቁጥር 27ም ተጨማሪ እናየዋለን። ግን አተኩሪቴ 30 እስከ 31 ነው። ኢየሱስ ክርስቶስ ጌታ ነው። መጀመሪያ 27 ላይ ስንመለከት ኢየሱስ ክርስቶስ ታማኝ የሆነ የእግዚአብሔር ልጅ ተልኮ የመጣውን እስራኤል እግዚአብሔር ሕዝብ የተባሉ ይሁዶች የተባሉ ያኔ እግዚአብሔርን ማቅ አይዛብ ማለት ነው እግዚአብሔር ወገን ያልሆኑ ጋር ተስማምቶ እግዚአብሔርን ሰራተኛ የሆነውን የተቀባ ክርስቶስን አሳልፎ እንደሰጡ ሐዋርያት እዚህ ላይ ይናገራሉ። በሱ ላይ ተስማምቶ ማለት ነው ተነጋግሮ የተቀባውን ክርስቶስ የተላከውን እንዲሞት እንደተነጋገሩበት እንደተስማሙበት ሐዋርያት ሲጸልዩ ይናገራሉ። ሐዋርያት እዚህ ጋር የሚናገሩበት ጉዳይ ምንድን ነው? የራሳቸው እግዚአብሔርን ስራ ለመስራት በወጡበት ጊዜ ያጋጠማቸው ጋረጣዎች ነበሩ፣ እንቅፋቶች ነበሩ። ማለትም ክርስቶስን ያጋጠመ ነገር እነሱን አጋጥሞታል። ምክንያቱም ክርስቶስ የሄደበትን መንገድ ላይ ስለሚሄዱ ክርስቶስ የሚያደርገውን ስራ ሚሽንን ስለቀጠሉት
ኢየሱስ ክርስቶስ አልቆአል ጨርሻለሁ ያለበት መስቀል ላይ የሰራ ነገር ነው እንጂ ገና ወንጌል አልተሰበከም አላለቀም የወንጌል ጉዳይ ማለት ነው ስለዚህ ለሐዋርያት አደራ ሰጥቶ ስለሄደ ሐዋርያት ያንን አደራ ተቀብሎ ወጡ እና ታላቅ ጋርጣ አጋጠማቸው ምንድነው በዚህ ሲም አንድ ነገር እንዳትናገሩ እንዳትፈውሱ ነው የተባሉት በማን ሲም በኢየሱስ ሲም ስለዚህ እነሱ ደግሞ ዝጋ አራስ ይጸልዩት ማለት ነው ቁጥር 30 ላይ በዚህ ሲም የተባሉበት እነሱ ደግሞ በቅዱሱ በብላቴ ነው በኢየሱስ ስለምንና ያውአለን ኢየሱስ ክርስቶስ ጌታ ነው እነሱ በዛ በተከለከሉ ማለት ነው አሁንም ጌታ ሆይ ብሎ ነው የሚጸልዩ እነሱ ደግሞ እንደገና አሁንም ጌታ ሆይ ማለትም እነሱ ላይ ሉጊያ እነሱ ላይ ለስደት ፈርቶ ልመናቸውን ጸሎታቸውን አላቆሙ ዚጋ ጸሎት ነው እግዚአብሔር ክንድ እግዚአብሔር እጅ ከነሱ ጋር እንዳለ እንዲገለጥ ነው የጠየቁት በዚህ በሁለቱ ቁጥር ላይ ስንመለከተው 30 እስከ 31 ላይ ምንመለከተው ምንድነው ልመናቸው ነው ያቀረቡት የእግዚአብሔርን ሐሳብ የእግዚአብሔርን ክንድ እንዲገለጥ ዛጋ ምንድነው ስለምኖት እጁ እንዲገለጥ ነው በድፍረት የእግዚአብሔርን ቃል በግልጽ እንዲናገሩ ኃይል ጠየቁት ለክ ጸሎትን ሲጸልዩ ለክ ጸሎቱን ካፋቸው ሲጨርሱት በቆሙበት ስፍራ ማለት ነው በዛ ቦታ ተናወጠ የእግዚአብሔር ኃይል መጣላቸው ማለት ነው እነሱ ሁላቸው በመንፈስ ቅዱስ ተሞሉ በግልጽ የእግዚአብሔርን ቃል መናገር ጀመሩት ሲያስፈራሩ ጥግ ጥጋቸውን ያዙት ማለት ነው ሲያስደነግጡ የነበሩ በቃላቸው በደንገት ጀመሩ ማለት ነው የእግዚአብሔር መንፈስ ሲመጣ የእግዚአብሔር ኃይል ሲመጣ በእግዚአብሔር ባሪያዎች ላይ የእግዚአብሔር ኃይል ሲመጣ ከዚህ በፊት ሲዋሽ የነበረ ጠላት ቆሞ መዋሽ ሀቅም አይኖርም እውነት ሲገለጥ ማለት ነው የጌታ መንፈስ ሲገለጥ የእውነት መንፈስ ስለሆነ የውሸት መንፈስ መቆም አቅም አይኖርም ያ ነው ሐዋርያት የጠየቁት ወገኔ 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 ዛሬም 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 እኛም ያስፈልጋል ይሄ አቅምና ጉልበት መንፈስ ቅዱስ ለክ ይችን ጸሎት ጸልዮ ከአፋቸው ባወጡ ጊዜ በቆሙበት ስፍራ ተናወጠ ይላል እያንዳንዳቸው በመንፈስ ቅዱስ ኃይል ተሞሉት ያለ ፍርሃት የእግዚአብሔርን ቃል የእግዚአብሔርን ማዳን በግልጽ መናገር ጀመሩት ኢየሱስ ክርስቶስ ጌታ ነው ሲጸልዩ ምን ብሎ ነው በቅዱሱ ብላቴና በኢየሱስ ክርስቶስ በአንቴ በሰራተኛ በአንቴ ታማኝነትን ተቀብሎ ከአንተ የመጣ ስራ ለመስራት የመጣ በሱ ስም በጌታ ስም ከዚህ በፊት በሱ ስም አንድ ነገር እንዳትናገሩ ብለዋል ጴጥሮስ ስለዚህ ነው ተነስቶ ያየንና የተናገረን እኛ ዝም ማለት አንችልም ብሎታል ኢየሱስ ጌታ ነው ያ ነው ኢየሱስ ክርስቶስን ያየ ሁላ መቀመጥ አይችልም ስለሱ መናገር ማለት ነው አንዳንድ ሰዎች እንዲህ ይሉታል ስለፈሩ ማለት ነው ፍርሃት ከፊት ለፊታቸው ፍርሃት በልባቸው ውስጥ ስለተገጠረ በፊት ለፊታቸው ግርጥ ስላለ እንዲህ ይሉታል አይ በልብ ማመን ነው ከዛ እምነት የልብ ነው የግል ነው ይላሉት የእግዚአብሔር ቃል በልብ አምኖ በአፍ የተናገረ እንደምድን እናገራለን አይደበቅም ኢየሱስ ኢየሱስ የማይደበቅበት አንደኛ ለምን በግልጽ የመጣ ከድንግል ማርያም የተወለደ ብላቴና ኢየሱስ ክርስቶስ አይደበቅም ፈዋሽ ነው አይደበቅም አጥያት የደበቀ አጥያት የገደለን ሁሉ ለመፈወስ ለመጣ መድኃኒት አይደበቅም ኢየሱስ አይደበቅም አይሰወርም ለዚህ ነው አርያት በግልጽ መናገር ያስፈልጋል በግልጽ እንናገራለና ኃይል ጠየቁት አንድ ጊዜ አርያት ምዕራፍ 2 ላይ በአንድ ልብ በአንድ መንፈስ በአንድ ቤት ውስጥ ተሰብስቦ መንፈስ ቅዱስን ይጠብቁ ነበር ጌታ ኢየሱስ ይመጣል ብለው ስለነገራቸው ያንን በጸሎት ማለት ነው ይተጉ ነበር ይጠብቁ ነበር መንፈስ ቅዱስ መጣና በዛ ቦታ እንደምነጠቅ አውሎ ንፋስ ይላል ሰጋ እንደምነጠቅ አውሎ ንፋስ ተገለጠ በእያንዳንዳቸው ላይ እንደ እሳት ተከፋፍሎ እንደነሱ ላይ እያንዳንዳቸው ላይ ሆነ እና
በልሳን ተናገሩት በልሳን በተናገሩበት ጊዜ እነዚህ ገሊላ ሰዎች አይደለም እንዴ የገዛ ቋንቋ አንተ ተው ሌላ እየተናገሩ ነው እኛ እኮ እኔ አናቅም ያሉኮ ይሁዶች ነበሩ ምክንያቱም እነሱ ከክርስቶስ የሰማ የሰሙትን ነገር በጸሎት በትጋት ይጠብቁ ነበር የተጉበት የተጠበቁበት መንፈስ ቅዱስ እንደተባለላቸው መጣላቸው በቀጠሮ በጸሎት ይመጣል ብሎ በታማኝነት ስፍራቸውን ቦታቸውን ሳይለቁ ሲጠይቁ ሲጸልዩ መንፈስ ቅዱስ አምሳ ሰኛው ጴንጤቆስጤ የተባለበት መንፈስ ቅዱስ የወረደበት ቀን ማለት ነው በሐዋርያት ላይ ወረደ ሐዋርያት ቆሞባ በታማኝነት በእምነት ጸልዮ ተቀበሉት ያኔ ነው መንፈስ ቅዱስ የወረደ ዛሬ አይደለም ገና ይወርዳል አይደለም ያኔ ነው በሐዋርያት ዘመን ማለት ነው አሁንም ስራ ላይ ነው በዛ ሰርተው ቆመ የሚሉም አሉ አይደለም መንፈስ ቅዱስ የማቆም ነገር የለም የማይሄድ ነው መስራት ነው ክርስቶስ እስከሚመጣ ድረስ ሰው ሁሉ ወደ ንስሐ ያመጣል ከእውነት ውሸትና እውነትን ገልጾ ይናገራል ይሄ ውሸት ነው ትክክል አይደለም ብሎ ሰውን ትክክል አይደለም ብሎ ወደ እውነት ይመልሳል እሱ የእውነት መንፈስ ነውና የእውነትን መንፈስ ክርስቶስ ኢየሱስን የሚሰብክ የሚናገር መንፈስ ቅዱስ ነው ሐዋርያት ይህንን ቃል ሲጽፉ በመንፈስ ቅዱስ ተመርቶ ነው ሲጽፉ የነበረ ስለዚህ እነ ጴጥሮስ ያስፈልገናል ብለው ይህንን መንፈስ ነው የጠየቁት ያ መንፈስ መጣላቸው ሲጠብቁ የነበረ መጣላቸው አነጋጋሪ ነገር ሆነ እነዚህ ገሊላ ሰዎች የገዛ ቋንቋቸውን ትቶ ሌላ እየተናገሩ ነው እኛ በምንድን ነው ከእነሱ ጋር የምንግባባ አዎ መግባባት ይቻላል በምን እነሱ የሚናገሩ ጋር ወደዛ ቲም መግባት ነው ወደ ሐዋርያት ቲም መግባት ይቻላል ከገቡ በኋላ ያ ቋንቋ ይገባቸዋል አንዳንድ ሰዎች እንዲህ ይሉታል ስላልገባቸው ብቻ ውጭ ቆሞ በቃ የሆነ ነገር የፈለጉን ነገር ነው የሚናገሩት ይቻላል መናገር ስላልገባ ብንናገር ችግር የለም ምን አሉት እነዚህ ወይን ጠጅ ጠጥተዋል አሉ ወይን ጠጅ ነው የጠጡት ሰከሩት አሉት ምክንያቱም አቁማ ጌታ ኢየሱስ የተናገረ ነገር አልሰሙትማ እነሱ በእጃቸው ላይ የነበረ የመጽሐፍ ማለት ነው የሙሴ ህግ ማለት ነው አስርቱ ትእዛዛት በእጃቸው ላይ ነበረ ይህንን ሁሉ እኮ የሚያወራላቸው እኮ ክርስቶስ ኢየሱስ እንደሚመጣ እንደሚወለድ ይናገርላቸዋል ግን እነሱ ምንድን ነው ቢያውቁ በእጃቸው ላይ ቢኖርም ስላልጠበቁ ያንን ቃል ሰምቶ ስላልታዘዙ ኢየሱስ ክርስቶስን የሰቀሉ ከአይዛብ ጋር ተስማምቶ የሰቀሉት ከንጉስ ሮማ ጋር የተስማሙበት የሰቀሉበት ጉዳይ ምንድን ነው ያነበቡ አንድ ጊዜ ጌታ ኢየሱስ ሲወለድ የት ነው ንጉስ የሚወለድበት ሲባል ቤተልሔም ነው አሉና አነበቡለት ስፍራውን ነገሩት አለና ከሁለት ዓመት በታች የሆነውን ህፃናት መጨረስ ጀመረ ሄሮድስ የሚባለው ሰውዬ ለምን ሲባል በዛው ክርስቶስን አገኛለሁ ብለው ክርስቶስ አልታረደም በነገራችን በዛ ማለት ነው በዛ በእግረ መንገዱ አገኘዋለሁ በማለት አገኘዋለሁ በማለት በጅምላ ማለት ነው ጨረሳቸው ህፃናት ብዙ ህፃናት አለቁ ራኤል ያለቀሰበት ያለቀሰች ጉዳይ በራማ ማለት ነው ታላቅ ለቅሶ ሆነ ይህንን እርምያስ ተንብዮ ነበረ አታለቅሽ አይንሽን ከእንባ ከልኪ ድምፅሽን ከለቅሶ ከልኪ አይንሽን ከእንባ ከልኪ እያለ ነበረ ብዙ ህፃናት ስላለቁ ተስፋ አለ ለመጨረሻቸው ስለ ክርስቶስ የታረዱ ሁሉ መንግስት ሰማያት ይወርሳሉ ስለ ክርስቶስ ብሎ ነው የታረዱ ክርስቶስን ለማረድ የታወጀ ሞት ስለነበረ ክርስቶስ እነዛን ህፃናት ምንም ሳቁ አድኗቸዋል ማለት ነው ስለ ክርስቶስ ብሎ እነሱ እኮ ምንም ህፃናት ምንም ማቁ ማለት ነው ስለ ክርስቶስ ብሎ ታረዱት በቃ ሐዋርያት እንኳን ክርስቶስን አውቆ አምኖ አንክድም ብሎ ነው የታረዱ እነዚህ ህፃናት ግን ክርስቶስን አገኘዋለሁ ተብሎ ነው የታረዱት ስለዚህ ክርስቶስ እነሱን አድኖታል የተወለደ ክርስቶስ ብላቴናው ጉልበቱ መንፈሱ በሱ ላይ ሰውን ለማዳን የመጣ መንፈስ ያኔ ብላቴናዎች የሞቱን አድኗል መንግስተ ሰማያት ወራሽ ሆነዋል ስለዚህ ለፍጻሜሽ ተስፋ አለሽ አታልቅሽ የተባለች ለዚህ ነው ራእይ ኢየሱስ ክርስቶስ ጌታ ነው ለክርስቶስ ተብሎ የሚደረጉላ ታላቅ ዋጋ አለ አይ ዝም ብዬ ነው የደከምኩበት አይ ዝም ብዬ ነው የወደቅኩበት ዝም ብዬ ነው እንዲየውንኩበት አይባልም ስለ ክርስቶስ የምንከፍለው ነገር ዋጋ አለ ኢየሱስ ክርስቶስ ጌታ ነው ብዙዎቹ ሊያሸፉ ይችላሉ
ስላልገባቸው ስለዚህ ቆኖ አውሪያት እንደዚህ ያሉት አረ እነዚህ ወይን ጠጥቶታል ጉሽ ጠጥቶዋል ምናምን አለ አይደለም አለ አሁን ገና 3 ሰዓት ነው አለ ጴጥሮስ ተነስተው ኖ አይደለም አለ ያ ጴጥሮስ ራሱ ቆፈሪ ነበር ከታ ኢየሱስ ወደ መስቀል ሲሄድ ማለት ነው ወደ መስቀል ሲወስዱት ማለት ነው እሱን በያዙበት ጊዜ ማለት ነው እሳት ለማማወቅ ተከትሎ ወጣ ገባ ግን እዛ ጋር ሲመጣ ይሄ መካሄዱ እሱ ነው የሚመስለው አነጋገሩ ሲለው አ አይደለም አላቀው ማለት የምትናገሩ ራሱ አይገባኝም ማለት ምንም አይገባኝ የምትሉ ነገር እሱን አላቀውም በፍጹም አለ ደጋግሞ ሲጠይቁ ራሱ መራገም ጀመረ ለምን ፈሪ ነበር ፈራ መንፈስ ቅዱስ ያ ድፍረት የሚሰጣቸው መንፈስ ቅዱስ ድፍረት የሚሰጠው ያኔ ስላልተቀበለ ጌታ ኢየሱስ እሱ ሲመጣ ወደ እውነት ሁሉ ይመራቸዋል ብሎ ስለነበረ እነዚህ የሰሙን ነገር ጠብቆ ተቀበሉት ያልተቀበሉ እነዛ አክባቢ ያሉ ይሁዶች ግን ምን አሉ እነዚህ እኮ ገሊላ ሰዎች ጣጥቶ ነው አሉ በቃ ጉሽ ጣጥቷል ሰክሯል ወይን ጠጅ ነው የጠጡት አሉ አይደለም አሁን 3 ሰዓት ነው ገና 3 ሰዓት ነው ጠዋት ነው ማለዳ ነው አይደለም አለ በዩኤል አፍ የተነገረ ሊፈጸም ዘንድ ነው እሱ ነው አለ ዋው ሃሌሉያ ሰዎቹ ነገሮቹን ካላዩ ካልነቁበት ካልለዩበት ማለት ነው የተለያየ ነገር ሲሚሊሰቶ ይችላል ስላልገባቸው ማለት ነው አይፈረድባቸውም ስላልገባቸው ለዚህ ነው ምንድነው እነሱ ጣጭዎች እዛ ተካራሞች የሚያደርጉ ቃላት የሚናገሩ ቃላት አለ በሰፈር ማለት ነው የሰፈር ወሬ ነው የሚያወሩት እነዚህ ግን ከሰማይ የመጣውን መንፈስ ቅዱስ ጋር ተገናኝቶ ነው የሚያወሩት እነዚህ ግን ከሰፈር ወሬ ነው ከጠጅ ቤት ነው የሚያወሩ የጠጅ ቤት ቃላት ነው የተጠቀሙት የጠጅ ቤት ቃላት ነው ይሄ እነዚህ የሚያወሩ አሉ አይደለም የጠጅ ቤት አይደለም ከላይ የመጣ ነው ኢየሱስ ክርስቶስ ጌታ ነው አንዳንድ ጊዜ ያንተ ማልነት አንተ የምታደርግ ነገር ስለ ክርስቶስ ብለህ የምታደርግ ነገር መንፈስ ቅዱስ አንተን በሚመራበት ጊዜ አንዳንዶቹ አይገባቸውም አማኝ ናቸው አይገባቸውም እንዴ ምን እየሆነ ነው ይላሉ ለክናቸው እኮ ስላልገባቸው ምን ሆኖ ነው እንደዚህ የሚሆነው ክብሩን አይጠብቅም እንዴ ክብሩን አይጠብቅም እንዴ አንድ ሴት እንዲህ አለች ከኮንፈረንስ ወጣውና ወደ ቤቴ ይሄድኩ አንቺ ምን ሆነሽ ነው እንደሚያደርግሽ አለኝ አለች አንዱ ምን ነው ስላት አለች ለካ እዛ ኮንፈረንስ ገብቶ እሷ ስትዘምር አይቶታል ምንድነው እንደዚህ የሚያዘልሽ ምንድነው እንደዚህ የሚያደርግሽ ክብርሽን አትጠብቂም ብሎ ኮምፕሌን ያደርጋል ጌታና አቅም እኮ ጌታ ማቀሰው ስለነበረ እዛ ሄዶ ለኮንፈረንስ ተካፍሎ እሷ መንገድ ላይ ቆሞ ጠብቆት ማለት ነው እንዴ አንቺ እንዲሽኮ እንዲነሽኮ ለምን እንዲት ሆናለሽ ክብርሽን ጠብቂ እንጂ ለጌታ ክብር ስትዘላይ ተቆ ነው ያንሳል እነዚህ እኮ ሐዋርያት የጠየቁት ምን ነው በግልጽ ቃልን እንድንናገራሉ ኃይልን ጣልናሉ ኃይልን ላክልናሉ እጅ ይገለጣሉ የታመሙ እንዲፈወሱአሉ ድንቅ እንዲሰራአሉ ድንቆች ምልክቶች እንዲሰራ ብለው ነው የጠየቁት ጸሎት ነው እዚህ ጋር እነሱ ያደረጉ ያለ ጥያቄ ከእግዚአብሔር ማለት ነው ስለዚህ ወዳውኑ እነሱ የቆሙበት ቦታ ተናወጠ ልክ አዋሪያት ላይ አዋሪያት ምራፍ 2 ላይ የሆነ ማለት ነው እዚህ ማለት ነው እዚህ ጋር 31 ላይ ተናወጠ የቆሙበት ልክ ይህንን ጸሎት ካፋቸው በሚጨርሱበት ጊዜ ተናወጠ መንፈስ ቅዱስ ወደ እነሱ መጣ ማለት ነው በግልጽ የእግዚአብሔርን ቃል መናገር ጀመሩበት ድፍረት ድፍረት የእግዚአብሔርን ቃል የእግዚአብሔርን ሐሳብ መግለጥ የምትችሉ እኮ በመንፈስ ቅዱስ ካልሆነ በስተቀር ድፍረት አይኖራቸው እሱ ነው ኢየሱስ ክርስቶስ የተሰቀለ ኢየሱስ ያድናል የተወለደ ኢየሱስ ሥጋ የለበሰ ኢየሱስ የእግዚአብሔር ልጅ ያድናል ብሎ መናገር የምትችሉ አቅም ያለ እሱ ነው ተነስተህ ዝም ብለህ ማለት ነው ከማንም ሰምቴ ሳታምን ከማንም ሰምቴ በመንፈስ ቅዱስ አይል ሳይሆን ዝም ብለህ የምትበኮረጃ ልትናገር አትችልም ለዚህ ነው ወዳውኑ ጸሎታቸው በእግዚአብሔር ዘንድ ደረሰ ኃይል መጣ ምን አሉ እንገለጥ ዘንድ አላሉ ተገለጥ ብሎ ነው ያንተ እንዲገለጥ የኛ በቃ እኛ እንድንገለጥ አላሉ ያንተ ኃይል ይገለጥ ቃልን በግልጽ እንድንናገር በድፍረት እንድንናገር ብሎ ጠየቁት የጌታ መንፈስ ወደ እነሱ መጣ
ና ሰዎች ቃል ገባቸው ብዙ ወሬ ሊያወሩ ይችላሉ ብዙ ነገር ሊናገሩ ይችላሉ አንዳንድ ሰዎች ምንድነው የለመዱ ብቻ ነው የሚያቆጥ የገዛ ቋንቋቸውን ጥሎ ሌላ እየተናገሩ ነው ብሎ ነው የተናገሩት እዛ ጋ ማለት ነው ለከዋሪ አጥራ መንፈስ ቅዱስ በመጣ ጊዜ ማለት ነው በቃ ዘም ብሎ ነው እነዚህ ምንድናቸው እንደዚህ እኛኮ አይገባንም እኮ እነሱ ምን ነው አይገባቸው እንዴት አድርጎ ነው የሚገባቸው እነሱ ሰማያዊ ነው የሚያወሩ እነሱ ምድራዊ ነው የሚያወሩት ምድራዊ ሰው ብዙ ጊዜ ማለት ነው ሰማያዊ ነገር አይገባውም አንዳንድ ሰዎችን ደው ጆሮአቸውን ይዞን ይሸሻሉ የእግዚአብሔርን ቃል መስማት ለምን ሲባል ስላልገባቸው ነው እውነታቸው ነው ና እነዚህ እስራኤልስ በማለት ነው እነዚህ አይሁዶች ማለት ነው ያኔ መንፈስ ቅዱስ አዋሪያት ላይ በመጣ ጊዜ እነሱ እኮ ግራ የገቡበት ጉዳይ ምንድነው በክርስቶስ ኢየሱስ ስላላመኑ ነው የሙሴን ጊዞ ነው የሚጓዙት በቃ እሱ ብቻ ነው ለሚሰሙት እሱን እኮ በደንብ ቢያዩት ሙሴ ጊዞ እኮ የተጻፈ ክርስቶስ እንደሚወልድ ተጽፏል ሲጋ ለብሶ የእግዚአብሔር ልጅ ኢየሱስ እንደሚመጣ አማኑኤል እንደሚወለድ በድንግልቱ እንደሚወለድ ከድንግል እንደሚወለድ ድንግል አማኑኤል የተባለ ወንድ ልጅ እንደምትወልድ ራሱ ኢሳይያስ ተንብዮ ነበር ያንን አንብቦ አይቀበሉ ምክንያቱም በተበቁበት መንገድና ሰፈር አይደለም እነሱ ከቤታቸው ነው የሚጠብቁት ከጽርቃቸው ነው በቃኛ ጻድቅ ነን ይያሉ ራሳቸውን ማሳየት ታይታ ነው ሁሌ ከቤታቸው ብቻ ነው መወለድ ያለበት እነሱ የሚጠብቁ ማለት ነው ካልጠበቁ ቦታ ማለት ነው ስለተወለደ ነው እግዚአብሔር ከፈለገበት ቦታ ከወደደበት ቦታ ያው ባለፈው ባለፈው ሳምንት ማለት ነው መድገብ አይሁንልኝ እንጂ ስለ ዳዊት የተቀባ ብላቴና ቤተሰብ አባት ሳይቀርብ ያቀረበት ስምንት ልጆች በነበረ ሰባቱን ብቻ አምጥቶ እሱ ግን በበግ ቦታ እንደነበረ የበግረኛ እንደነበረ እዛ ቦታ እንደተረሳ ማለትም እዚ ለቅባቱ የበቃል መሰላቸው በሰውኛ ማለት ነው ግን አማጣጡ የተወሰነው ለዳዊት ነበረ ቅባቱ ተወስኖ ከሰማይ ድምጹን ሰምቶ የመጣ ማነው ሳሙኤል ለዛ ነበረ ግን ሰዎች ስላላወቁ በቃ ያለውን ብቻ የሐሳባቸው ብቻ በእነሱ እይታ ውስጥ ያለውን ብቻ አደረደሩት ነበር እነሱ አልተቀበሉም እግዚአብሔር እነዚህንም ንቀያለው ስላለ የተረሳው አባቱ የረሳው አለ አንድ ገና አንድ ይቀራል ታናሹ ይቀራል ብሎ ነው አመጣ አስመጥቶት እንደገና ዳዊት ማለት ነው ተቀባ ለዚህ ነው ማለት የሰው እይታ እንዲህ ነው ማለት ነው አባቱ ልጁን እስከሚረሳ ድረስ ነው የሰው እይታ እንግዲህ ተመልከቱ የሰው እይታ ከባድ ነው የኛ እይታ በጣም ከባድ ነው አደገኛ ነው ስለዚህ ጥንቃቄ ስለ እይታችን ጥንቃቄ ያስፈልጋል ማለት ነው በጣም ጥንቃቄ ያስፈልጋል ሁሉ ልክ አይደለም እይታችን ሁሉ ልክ አይደለም መፈተሽ መመርመር ያስፈልጋል መንፈሱን ሁሉ መርምሩ ይላል አይደል እግዚአብሔር ቃል እይታችን ሁሉ መመርመር ያስፈልጋል አዎ የኛም እይታ የኛም ሐሳብም መርመራ ያስፈልጋል እና ትንቢት ብቻ አይደለም ማለት ነው የኛንም ህቀዳችን የኛም ሐሳባችን የምናቀርበው ነገር ምን ይመርጣው ምርጫችን በሙሉ ፍተሻ ያስፈልጋል መመርመር ያስፈልጋል ለምን ሲባል ብዙ ሰዎች በምርጫ ሲሳሳቱ እናየዋለን በመጽሐፍ ቅዱስ በአዋርያትም ዘመንም በነቢያትም ዘመንም ሰዎች ተሳስተዋል እግዚአብሔር የሚለው ሌላ እነሱ የሚሉ ሌላ ሲተላለፉና ያዋለን ስለዚህ በእኛ ዘመን አልተጀመረም ማለት ነው ስለዚህ ምን ያስፈልጋል ከእግዚአብሔር መስማት ድምጽ ያስፈልጋል አሪያት እዚህ ጋር ምንድነው ጠየቁት መጠየቅ ነው የሚያወጣ እንዴ ያንተ ክብር መገለጥ አለበት ያንተ እጅ መገለጥ አለበት ድንቅ ታምራት የታመሙ መፈወስ አለበት ክንዲ ይገለጥ ቃልን በግልጽ እንናገር ድፍረት እንዲመጣል መንፈስ ይምጣልን አሉት የጌታ መንፈስ በመጣ ጊዜ ሰው የጌታ ኢየሱስ ክርስቶስን መዳን መናገር ይችላል ሱ የእውነት መንፈስ ነው አይዋሽ ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ኃይል ላይ ሳይጨምር ሳይቀንስ መናገር የሚችለው እግዚአብሔር መንፈስ ብቻ ነው የሚፈተሸው የሰው ሐሳብ ነው
የሰው ምርጫ ነው። የእግዚአብሔር ምርጫ የእግዚአብሔር ሐሳብ አይመረመርም። ይመረመራል እንጂ። ስለዚህ ወገኖቼ ዛሬ ምን ያስፈልጋል? እኛም እንደ ሐዋርያ ዘመን ማለት ነው፣ ልክ እንደዚህ እነሱ እንደ ጸለዩ እግዚአብሔር እንደ ጠየቁ መጠየቅ አለብን። የእግዚአብሔር ቃል የኢየሱስ ክርስቶስ ማዳን መናገር መነገር ያስፈልጋል። ይደንግጡ፣ በቃ የሚደነግጡ ካሉ ይደንግጡት። አዎ ማመሰላቸው የሚደነግጥ ያ አሮጌ ማንነት አዳማዊ ባህሪ ነው የሚደነግጠው። አዲሱ አዳም ክርስቶስን የለበሰ አይደነግጥም። አብዛኛው ቢንደነግጠው ክብሩን ጠብቆ አሮጌ ማንነቱን ደራርቦ ሚሄድ። ክብሬ ለምን ይነካል? ለምንድን ነው እኔ ወደ አዲሱ ክርስቶስ ለምን ይመጣለሁ? ማንነቴ ለምን ይክዳለሁ? ለማለት ማንነቴ እኮ አሮጌ ነው፣ አይጠቅምም፣ የሞት ነው። የሞት ነገር ተሸክሜ እንዴት ነው እናንተ ሰዎች ድፍረት የሚኖረን? የአዳም ማንነት ማለት የአዳም ባህሪ ማለት ሞትን ተሸክሜ ነው የምንሄደው። በቃ ከአዳም ውድቀት ጀምሮ ሰው ሁሉ ሞት ተሸክሞ ነው የሚለው። መሞትም ትሞታለህ ተብለዋል። ኢየሱስ ክርስቶስን ያመነ ግን መኖርም ይኖራል፣ ሞትን አይፈራም። ኢየሱስ ጌታ ነው፣ ቢሞትም ይነሳል። ለምን ሲባል ኢየሱስ ክርስቶስ ሞት ሳይፈራ በሞት ፊት ለፊት ቆመ ማለት ነው። ለሰው ሁሉ ሞት ተቀብሎ ወደ ህይወት ሻረ። በቃ ሰው ሁሉ በህይወት እንዲኖር ማለት ነው። ለእኔና ለአንተ ለአንቺ ጌታ ኢየሱስ ክርስቶስ በመስቀል ላይ ወጥቶ ምን አወጀ መሰላችሁ? ህይወትን አወጀ። በገነት ኤደን ገብቶ ማለት ነው ሰይጣን ሞትን እንዳወጀ አልቀረም፣ ነገሩ ተሽሮዋል። ኢየሱስ ክርስቶስ በመስቀል ላይ ወጥቶ ማለት ተፈጸመ አለ። ተፈጸመ። ምን አይነት ነው የተፈጸመ? በቤተ መቅደስ የነበረ ከላይ ከታች የነበረ መጋረጃ እግዚአብሔርና ሰውን የከለከለ የገደበ ያ ጥቁሩ መጋረጃ ተቀደደ። ኢየሱስ ክርስቶስ ጌታ ነው። ከላይ እስከታች ነው የተቀደደ። ስለዚህ ሰው ልጅ ቀጥታ ከእግዚአብሔር ጋር መገናኘት ጀመረ። ከልካዩ ተወገደ። ማነው ከልካይ? የሞት ጉልበት ነበረ፣ የሞት ቀስት ነበረ፣ ሰውን ሲያስፈራራ የነበረ ከሞላው ቦታ ከገነት አባሮ ያወጣ ሰውን ድፍረት ያሳጣ እሱ ተወገደ። ኢየሱስ ክርስቶስ ተፈጸመ ሲል ተወገደ። ክርስቶስ በሞት ምን አደረገ? ሞቶ በመነሳት ህይወትን ዘራ፣ ህይወት አፈራ። ኢየሱስ ጌታ ነው። እግዚአብሔር ድንቅ መካር ነው፣ ኃያል አምላክ ነው። በቃ እንደ እግዚአብሔር አለ ወገኔ፣ እንደ ኢየሱስ አለ። ለእኔ ለአንቴ ማንም የለም። ይህቴ ለእንደ ኢየሱስ ያለ ለአንቺ ማንም የለም። ነፍሱን ለአንቺ እየሰጠ እሱ እንደሱ ማንም የለም። አንደረደርም በቃ ስለ ኢየሱስ ማለት ነው። ሰዎች ዝም ብሎ ነው በቃ ዝም ብሎ ያወራሉ። ዝም ብሎ ማውራት እኮ ከድሮ ጀምሮ ነው ያለ። እነዚህ እኮ ጉድ ጠጥተዋል ይላሉ። ስለ መንፈስ ቅዱስ እንደሚመጣ ሲመጣ ያልተቀበሉ ሰፈር ሰዎች ያወራሉ። ሰፈር ሰዎች ስላወራ አታወራ እባክህ። ኢየሱስ ክርስቶስ የተሰቀለ መስቀል ላይ ያደረገል ስራ ከገባክ እሱን አውራት። ኢየሱስ ጌታ ነው። ሰው የፈለገው የመሰለውን ነገር ማውራት መስበክ ይችላል። እኛስ ግን የተሰቀለ ኢየሱስ ክርስቶስ ዋጋ የከፈለልን ነፍሱን የሰጠልን ነው የምናወራ። እሱ ነው በአፋችን ላይ ያለ። በቃ እውነት ነው ኢየሱስ። ሰዎቹ በመንታ መንገድ ላይ ቆመ ማለት ነው ዝም ብለው ያወላውላሉ። በቃ ኮንፊውዝ ነው የሚሆኑት። በፍጹም ኢየሱስ ክርስቶስን የሚከተል ሰው ኮንፊውዝ አይሆንም። እውነትን እውነት ይላል፣ ውሸትን ውሸት ብሎ ነው የሚያልፈው። በቃ ውሸትን ትንሽ ከዚህ በኋላ ይሻሻል ብሎ አይታወቅም ብሎ አያልፍበትም። ውሸትን ባየ ጊዜ ትልቅ ኤስ አድርጎ እውነትን ባየ ጊዜ ደግሞ ታላቅ ራይት ሰጥቶ ነው የሚያልፈው። ለምን ሲባል ክርስቶስ እውነት ነው። ክርስቶስ ከገባልክ እውነት ይገባሃል። ክርስቶስ ካልገባች ስለ እውነት አታውቀውም። የትም ቦታ ሆነ ማውራት መናገር ትችላለህ፣ ግን ክርስቶስን ካላወቀ ስለ እውነት አታውቀውም። ለእውነትም ልትወግን አትችልም። ክርስቶስ የገባለት ሰው ክርስቶስን እያወቀ ሰው ስለ ክርስቶስ ለመናገር ልክ እንደዚህ ሐዋርያት እንደጠየቁት በግልጽ በድፍረት ወጥተን ቃልን እንድንሰብክ ኃይል ይምጣልን ብሎ እንደጠየቁ በቅዱስ ብላቴና በኢየሱስ ብሎ እንደለመኑት እንዲህ ነው የሚለምነው። ሌላ ኃይል ይጠይቃል፣ በኃይል ይሞላል ማለት ነው። የዚህ ምድር የዚህ ዓለም ሲስተም በውሸት የተሞላ ነው።
ስለዚ ወነት በተናገርከ ግዜ ተቀባይነት ላትኖሪ ላይኖሪ ላይኖር ይችላል ስለዚ ወነት ይዘት ፍራ ፈርቴ አትመለስ ወደ ሐላ አትባል ወደ ግራም ወደ ቀኝም አትባል ኢየሱስ ያድናል አቀርታ ኢየሱስ ክርስቶስ በመጣበት በተገለጠበት ጊዜ ነገስታት ስማምቶ እስራኤል ለማግደል በወጡበት ጊዜ ፈርቶ በቃ እኔ ፈርቻለሁ እነዚህ ሊገሉኝ ነው ቢሎ አልተመለሰኝ ወደ አላ አላለም የክርስቶስ ስራ ማለት ነው ወደ አላ ሊያስቀሩ ድንጋ ለቅመዋል እሱ ለመግደል ማለት ነው በድንጋ ተወግሮ ሊገሉ ድንጋቸውን ሰብስቦታል ጦራን ሲቷል ቀርታ ጦራን ሲቶ ጎኑን ወጉት ኢየሱስ ምን ማልፈራ በሞት ፊት ለፊት ቆሞ ምንም ሳይፈራ ለኔና ላንቲ ላንቺ ዋጋችን ከፈለልን ሞትን የሚያክል የሚከፍልልን የለም ሞትን ሳይፈራ ፊት ለፊት ቆሞ የተጋፈጠልንን ኢየሱስን ይዜ ምንም ታምር ውሸትን አንፈራ ኢየሱስ ክርስቶስ ጌታ ነው ለዚህ ሐዋርያት ምን አሉ በግልጽ በድፍረት ወጥተን ያንተን መዳን እንድንሰብክ እንድንናገር ብሎ ነው ኃይል ጠየቁት ድፍረት ያጣ ፈሪ የሆነ ጴጥሮስ አንድ ጊዜ ቆሞ ማለት ነው ሲሰብክ ሶስት ነፍስ 3000 ነፍሳት ወደ ጌታ ተመለሱ ንስሐ ገቡ ተጠመቁት በቃ ዋና ዋና የሰው ልብ መመለስ ነው ወገኔ ምንድነው በሰከንድ በደቂቃ ውስጥ እውነት ተናግሬ የሰው ልብ ከተመለሰ በቂ ነው አይ 3 ወር መጠመቅ አለበት 6 ወር መማር አለበት እንዴ ትምህርት ክትትል መማር አለበት እሱ ሌላ ጉዳይ ነው እንዳለ ሆኖ በርግጥ እውነት ተናግሬ የሰው ልብ መግዛት የምትችል ከሆንክ በቂ ነው እውነት ጌታን ራስን ሳትጨምር ከምንም ሳትጨምር እውነት ጌታን ብትናገር በቃ እነዚህ ይሄ ችግር የለም ማስተማር ችግር የለም ሶስ ወር ምናምን ችግር የለም ከዛ ይበለጠ ማስተማርም ችግር የለም እሱ ጥሩ ነው ግን አንድ ጊዜ ማለት ነው አንድ ጊዜ የእግዚአብሔርን ሐሳብ የእግዚአብሔርን መንፈስ ተመርተ የጌታን ፈቃድ መግለጥ ከቻልከ ለእውነት በቆራጥነት ከኖርከ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ወጥተህ ከገባ ውሸትን ባየ ጊዜ በተቃወምከ ጊዜ ሰዎቹ ሊጠሉ ይችላሉ ሰዎቹ ባንተ ላይ ሊነሱ ይችላሉ ከዚህ የተነሳ ያለ እውነት በልቤ ያለ ክርስቶስን መካድ የለብኝ ክደት በልቤ መፈጸም የለብኝ ብዙ ሰዎች ክደትን የተፈጸሙ በልባቸው ተፈጸሙት በልቡ ያምናል በአፉ እንደሚናገር በቃሉ ደግሞ ተናግሮ እንደሚድን የእግዚአብሔር ቃል ተናግረዋል ሰዎቹ ግን በልብ እናምናለን በልብ ነው ጌታን የካዱት የሚናገሩና የሚያወሩና የሚኖሩት ሌላ ስለሆነ እውነትን ፈርተን ከውሸት ጋር መተባበር የለብንም በፍጹም እውነትን ማሻሻል አይቻልም ውሸትን አጥፍተን ወደ እውነት ውሸትን አወጥተን ከቅጥል ውጭ አደርገን እውነትን ከቅጥል ውስጥ ማድረግ አለብን ብዙ ሰዎች እውነትን ከቅጥል ውጭ ያደርጋሉ ቲፎዞ ስለሚያገኙት ማለት ነው ቲፎዞ ስለሚበዛላቸው ተከታይ ስለሚበዛላቸው አጃቢ ስለሚያገኙ እግዚአብሔር እኮ ራሱ ነው ይግድም ሁሉ ሰው አጠቃላይ ማለት ነው እግዚአብሔርን ቢክድ ራሱን አይክድም እግዚአብሔር ካምኖ ይኖራል ማለት ነው ስለዚህ ነው አዳም በሞተ ጊዜ ሌላ አዳም ይላክልኝ እግዚአብሔር ሌላ አለ ማለት ነው ግን አንድ ነገር ልብ እንበል ከክርስቶስ ሌላ የሚያድን የለም ሌላ ክርስቶስ አይመጣ ለኔና ላንቺ ለኔና ላንተ የመጣልን ከ2000 ዓመት በፊት ስራችን እየሰራልን ኢየሱስ ብቻ ነው ከዚህ በኋላ ሌላ ኢየሱስ አይመጣም አልቆአላ እግዚአብሔር የሚያቀው ኢየሱስ አልቆአል ብለዋል ተፈጽመዋል ብለዋል የፈጸመ ያለቀ ነገር ነው በእግዚአብሔር ዘንድ የሚታወቀው ማለት ነው
አልቋል የተባለ ዶክመንት ተጽፎ ቁጭ ብለዋል በእግዚአብሔር ዘንድ ማለት ነው ማን ነው ክርስቶስ ኢየሱስ የሰው ልጅ ስራ መዳን መንገድ ሰርቶ ስለሄደ ኢየሱስ ጌታ ነው ስለዚህ ነው የምጥና አሉ ተዋሪያት በሰማይ በምድር ከሱ ሌላ የሚያድን የለም ማለት በቃ ስለዚህ ከኢየሱስ በስተቀር ሌላ የሚያድን መዳኛ መንገድ የለም በርትተን የእግዚአብሔርን ቃል ጠብቀን መኖር አለብን በግልጽ የእግዚአብሔርን ቃል ልክ እንደ ሐዋርያ ዘመን መናገር አለብን እግዚአብሔር መልካም ነው ጌታ ኢየሱስ ምን አለ ወደ እኔ የመጡትን ከቶ ወደ ውጭ አላስወጣቸውም አለ ስለዚህ ስለ ክርስቶስ ብለን የምንቀበል ፈተና መከራ ታላቅ ዋጋ አለ ሁኔታውን ፈርተን ነገሩን ፈርተን ከእግዚአብሔር ጋር ያለን የጀመርን ራእይ አላማ መሳት የለብን ክርስቶስ ከሚመጣ ድረስ ስለ ክርስቶስ ይነገራል ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ራሱን ስለማይክድ እግዚአብሔር አንተን ስለማይክድ እግዚአብሔርን አትክድ ክርስቶስን አትክድ ለሁኔታ ብለህ ለነገሩ ብለህ እንደ ነገሩ በቃ ከጓደኛ ጋር ከዘመድ ጋር እንዲኮ ነው አጎቴ እኮ እንዲ ነው አጎቴ እኮ እንዲ ብሎኛል ይሄንን ካልቶክ አንዱ እንዲህ አለ የሆነ ጊዜ ማለት ነው የሆነ ጊዜ እንዲህ አለኝ ይሄንን ክርስቶስን ለጊዜ ታይ አለኝ እንዴት አልኩ እና በኋላ ሲታድጊ እንደገና ደግሞ ከሱ ጋር ትሆናለሽ አሁን ታይ አለኝ ኢየሱስ ክርስቶስ እኮ በልጅነቴ ለራሱ ካደረገኝ እንዴት አድርጌተዋለሁ እኔ እኔ እኮ አይደለም የፈለገኝ እሱ ነው የፈለገኝ የራሱ ያደረገኝ እንዴት አድርጌተዋለሁ ከዛ እንዴ አይቻልም አልኩ አይቻልም ለራሴ የሚሆን ለሌላ የሚጠቅመኝ ለአላፊ ብዬ ኢየሱስ ክርስቶስን አልተውም አልኩ እንዴት እተዋለሁ እሱ ፈልጎ ከድቅድቅ ጨለማ ካወጣኝ ሳላይ ያየኝ ሳልወድ የወደደኝ ሳልመርጥ የመረጠኝ ኢየሱስን እንዴት አድርጌ ነው የምተወው ይቻላል አይቻልም ይህ ዓለም አላፊ ቀሪ ነው ሁሉ ነገር በቃ አላፊ ነው ሰዎቹ እንዲህ ይላሉ አይ ዓለምን ነገር በቃ ከጨረስኩ በኋላ አንዳንድ ነገር ካደረግኩ በኋላ ወደ ጌታ ይመለሳለሁ ዓለም ይጨርሳል እንጂ አትጨርሰውም ዓለም ጨራሽ ነው ራሱ ዓለም ውስጥ ገብቼ አንዳንድ ነገር አድርጌ ጨርሼ እመጣለሁ ካልክ እዚሁ ዓለም እዛ ጋር አንተ ነኝ እኮ ይጨርሳል ብዙዎቹ ጨርሰዋል ስለዚህ ዓለም ሳይጨርስ ኢየሱስ ክርስቶስ ጋር ሁን አቅሚ ጉልበቲ ለክርስቶስ ይሁን ውበቲ ለክርስቶስ ውቀቲ ለክርስቶስ ይሁን ይሻላል ዓለም በቃ አኝካ ሰብራ ሰብራ አድቃ ከጥቅም ውጭ አድርጋ ቅርጽ አጥፍታ ነው የምትለቀው ኢየሱስ ክርስቶስ ጌታ ነው በርግጥ ዓለም እንደዚህ ያደረገች ያደቀቀች ኢየሱስ ክርስቶስ እንደገና ሰው አድርጎ ሲሰራ ሰው አድርጎ እንደገና ሲያኳክል ቅርጾን ሲያስተካክል ውበት ውቀቱን ሲጨምር አይቴናል ግን ዓለም አንተን ሳይጨርስ አታደቅ አንተ ተመልሴ በውበቲ በውቀቲ እድሜ ይሳልቅ ወደ ክርስቶስ መጥተህ ክርስቶስን ስራ ብትሰራ ብትሰሪ ይሻላል ኢየሱስ ጌታ ነው አንዳንድ ሰዎች እኮ የምመኩበት ነገር አለ በቃ የኔን ነገር እንደዚህ አድርጌ ምናምን አድርጌ ምናምን ክርስቶስ ውጭ የሚደረገው ነገር ያለኝ ያለ ጌታ ኢየሱስ ምንም ማድረግ አትችልም ብለዋል ስለዚህ ነው አንዳንድ ነገር አደርጋለሁ ያሉ ብዙ ሰዎች ማለት ነው ሰይጣን እንደፈለገ ዓለም እንደፈለገ ያድርጎ ቁጭ አደረጋቸው እና እየተናገርከ ያለ አንደበት እየተናገረ እስትንፋስ በውስጥ ያለ ማለት ነው ዛሬ መናገር በቻልከ ጊዜ መኖር በመንፈስም በማን በስጋም በነፍስም አንድ ላይ ያለ ጤናይ ያለ ወደ ክርስቶስ ተመለስ ወደ ክርስቶስ ተመለሽ አሁን የምትመኪ ውበትሽን ውቀትሽን ለክርስቶስ አድርግለት ባክሽ እይተ አሁን የምትመኪ ወንድሜ ውቀትን ውበትን ሁሉ ነገር ለክርስቶስ አድርገ ባክ ሁሉ ጊዜ አለ ይላል ሰለሞን ንጉሱ ሰለሞን ያላየ ነገር የለም እንደሱ ንጉስ አልነበረ ከሱ በፊትም ከሱ በኋላ ከክርስቶስ በስተቀር ማለት ነው እሱ ከክርስቶስ በስተቀር ከክርስቶስ ከኢየሱስ ክርስቶስ በስተቀር ሰለሞንን የሚበልጥ የለም ግን ምን አለ ሁሉ ከንቱ ነው አለ በቃ አይቶዋል ጠብጦዋል ደስዋል
ለክቷል ሁሉ ነገርም አይተዋል በቃ ምንም ለሱ ይጎደለ ሁሉ ግን ምን አረ ካንቱ ነው አለ ስለዚህ ካንቱ ካንቱ የካንቱ ካንቱ ከሚያደርገው ነገር ዛሬ መውጣት ግዜና ሰዓት አሁን ነው ኢየሱስ ጌታ ነው በክርስቶስ ማፈር የለም ክርስቶስ ባንተ ስላላፈረ ባኔኮ ለኔኮ ላንቴኮ ባኔና ባንቴኮ አላፈረ በራቆቱ ነው በመስቀል ላይ ተንጠረጠረ የተገረፈ የተሰደበ ባላደረገ እኮ ነው የተገረፈ እኔና አንተ መገረፍ የሚገባ ሰዎች ነበርን እኛ ነው አመጻኞች እኛ ነበርን ለአመጻኞች ለተንኮለኞች ሙታን ሰፈር ያሉ ለእኛ ነው ኢየሱስ ክርስቶስ የተገረፈ የተሰቀለ ሞቶ የተነሳልን ስለዚህ ሞቶ የተነሳ ኢየሱስ ለራስ ያድርግ ከክርስቶስ ጋር ተስማማ ኢየሱስ ጌታ ነው አንዳንድ ሰዎች ቀልድ አድርጎታል ክርስቶስን ተቀበሉ ይላል የቱ ጋር ነው የምንቀበሉ ይላል የቱ ነው የምንቀበል የምትቀበልማ ልንገርልክ መጽሐፍ ቅዱስ በማንበብ ትቀበላለህ በቃ መጽሐፍ ቅዱስ ቤትክ ካለ ገለጥ አድርግ ክርስቶስን ትቀበላለህ በምንም ታምር የታማ አይደለም የሆነ ድርጅት ያደረ የሆነ ካምፓኒ ያደረለም ክርስቶስን የምታገኝበት በእግዚአብሔር ቃል ውስጥ ነው ኢየሱስ ክርስቶስ ጌታ ነው በቃ ቃል ብሰሚ የእግዚአብሔር ቃል በታነብ ታገኛለህ ኢየሱስን ዋው እግዚአብሔር ቃል እኮ ጠጋኝ ነው መላሽ ነው ብዙ አመጻኞቹን ተንኮለኞቹን ቀይሮታል ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ቃል እኮ ፋብሪካ ነው ሰውን ጥሩ አድርጎ አሳምሮ የሚ እግዚአብሔር የሚደሰትበትን ሀቅምና እግዚአብሔር የሚደሰትበትን ሁበትና ቅርጽ ሰጥቶ የሚያወጣ ለመንግስ ሰማት የሚያበቃ እንደ እግዚአብሔር ቃል አለ ማንንም የለም እሳቸው ይናገሩ የምን እሳቸው አንተ ራስህ አንብቢ አንቺ ራስሽ አንብቢ ኢየሱስ ጌታ ነው ለእሳቸው የሰጠ የለም መጽሐፍ ቅዱስ የእግዚአብሔር ቃል ለሁሉ ሰው ነው የተሰጠ የሆነ ቦታ አይደለም የሆነ ሰዎች አይደለም የተሰጠ ለአቶ እንትና ብቻ አይደለም ላንተም ላንቺም ተሰጥቷል ኢየሱስ ክርስቶስ ጌታ ነው እቤትህ ይገኛል ዝም ብለህ ጠቀልለህ ትራስ ስር አታስቀምጠው ከላይ ከትራስ በላይ አድርግና አንብበው ኢየሱስ ክርስቶስ ጌታ ነው አዎ ከአልጋ አጠገብ ጭንቅላት ከሚያርፍበት በኩል ከምታስቀምጠው ወደ አይኔ አምጣና አንብበው እሱ ወደ ልብ ይገባና ፈውስ ወደ ውስጥ ያፈሳል ኢየሱስ ክርስቶስ ጌታ ነው ጌታ ኢየሱስ ምን አለ እኔን ያመኑ አለ የህይወት ውሃ ከወዳቸው ይፈልቃል ሁለተኛም አይጠሙም አለ ኢየሱስ ጌታ ነው ሃሌሉያ የህይወትን ጥማት የሚቆርጥ ኢየሱስ ክርስቶስ ብቻ ነው ስለዚህ ነው አዋሪያት ዛሬ እንዳየን ማለት ነው አዋሪያት ምዕራፍ 4 30 እስከ 31 ነው ያየን በርግጥ 27 ላይም ተጨማሪ አይቻለሁ ጌታ ኢየሱስን አሳልፎ የሰጠው ማን እንደነበሩ አዋራት ሲናገር እስራኤል ነገስታት ተስማምቶ ማለት ነው ኔሮዲስ ኔፕላጦስ ተስማምቶበት የሰቀሉበት የገደሉበት ጌታ እግዚአብሔር ደሞ እግዚአብሔር ደሞ አባት ደሞ እሱን ከዛ ከሞት እንዳስነሳ ዛሬ ለኛ ኢየሱስ ክርስቶስ ያን ሞት እንደላደረገ የተነሳ ለኔ ላንቴ ላንቺ እሱ ህይወት ነው እውነት ነው መንገድ ነው ኢየሱስ ጌታ ነው ጌታ ይባርካችሁ ሌላ ቀርስ ከን የምንገናኝ ድረስ በሰላም ቆዩ እግዚአብሔር መልካም ነው እንደ እግዚአብሔር አለ ለሁላችን ማንንም የለም ስለዚህ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በግልጽ በድፍረት ለመናገር የሚያስችለን የእግዚአብሔር መንፈስ ብቻ ነው ለማለት እጨርሳለሁ ጌታ ይባርካችሁ ጸሎታችን ሁሉ የጌታ መንፈስ መጠየቅ አለብን መለመን አለብን የእግዚአብሔርን ቃል የእግዚአብሔርን ሐሳብ በግልጽ በድፍረት መናገር እንድንችል የሚያስችለን የጌታ መንፈስ ወደኛ መምጣት አለብን ስለዚህ እያንዳንዱ ክርስቲያን የእግዚአብሔርን ሐሳብ ለመናገር ለመግለጽ መንፈስ ቅዱስ ያስፈልጋል የመንፈስ ቅዱስ ደግሞ የእውነት መንፈስ ነው የእግዚአብሔር ሐሳብ ገላጭ ነው ክርስቶስ እውነት መንገድ መሆኑን መናገር ሰውን ሊያናግር የሚችል ብቃትና ኃይል ያለ ነው የጌታ መንፈስ
እሱ የእግዚአብሔርን ሐሳብ ብቻ ገላጭ ነው። ስለዚህ ኢየሱስ ክርስቶስ እውነት መንገድ መሆኑን መናገር የሚችለው የእግዚአብሔር መንፈስ ብቻ ነው። እግዚአብሔር አብዝቶ ባርካችሁ ያመናችሁ ኢየሱስ ክርስቶስ አታፍሩ። እናንተ እሱ በእናንተ ስላላፈረ በእኔ ስላላፈረ በእሱ ማፈር የለብኝም። የእውነት ወገኑ ነው፣ የውሸት ግን ተቃዋሚ ሁኑ። ጌታ አብዝቶ ባርካችሁ። አሜን። ተባረኩልን።